Selam selam, እንዴት ናችሁ? ዲቲ ቤተሰቦች ዛሬ ደግሞ ከፍሬሽማን ፊዚክስ ጀነራል ፊዚክስ ማለት ነው የሶስተኛው ፓርት ወይስ የአራተኛው ፓርት 1.3 ቬክተርስ እና ኮምፖዚሽን ስለ ቬክተር ያለውን ነገር ዩኒት ቬክተር ምንድነው የሚለውን ነገር እናያለን። ስለዚህ በጥሞና እንድትከታተሉ በአክብሮት እንጠይቃለን። ሌላው ደግሞ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉልኝ፣ ለጓደኞቻችሁ እንድደርስም ሼር እንድታደርጉ በአክብሮት እንጠይቃለን። ስለዚህ ቀጣይ ብዙ ሌላ ቪዲዮ ምን ሰራው ስላለ እሱን ቪዲዮም እንዳይመልጣችሁ፣ ሌላ አዲስ ምን ለቃችሁ ቪዲዮዎች እንዲደርሳችሁ ከፈለጋችሁ ሰብስክራይብ አድርጋችሁ እንድትከታተሉ በአክብሮት እንጠይቃለን። ሶ አሁን ላይ እናያ ምንድነው ቬክተር ምንድነው ቬክተር እና ስኬለር ኳንቲቲዎች ምንድናቸው የሚለውን ነገር እናያለን። ስኬለር ኳንቲቲ ምንድነው ምንድነው ማለት በቃ ነምበር ብቻ ማግኒቲዩድ ብቻ ካለ ስኬለር ነው የምንለው። ለምሳሌ ክብደት ማስ ማለት ዳይሬክሽን ሳይኖር ማለት ነው። ኢታስ ማግኒቲዩድ እንደ ጉዝ ነው ዳይሬክሽን። ከዛ በቃ ማለት ኖርማል አልጀብራ እንትን ላይ ስኬለር ላይ ደግሞ የምንጠቀማቸው ኖርማል አልጀብራ ማለት ነው። ማለት ይሄ መደመር ማካፈል ምናምን ዳይሬክት ነው የምንጠቀመው። ከዛ ቬክተር ኳንቲቲ ምንድነው ምንድነው ማግኒቱድ እና ዳይሬክሽን ሲኖር፣ ለምሳሌ አሁን ከዚህ የእናንተ ቤት ወደ የት ነው ከተባለ 1 ሜትር ትሄድና ወደ ኢስት ወደ ዌስት ምናምን ይያልን በዳይሬክሽን ማግኒቱድ ፕላስ ዳይሬክሽን ሲሆን ግዜ ምንድነው ቬክተር ደግሞ የአልጀብራን ዲግስ አሁን ምን ተከተለው ሎ ኦፍ ቬክተርስ ቬክተር አልጀብራ ማለት እሱ ነው የሚከተለው ነው። ለምሳሌ ዲስፕሌስመንት ቬሎሲቲ አክሰለሬሽን ሞመንተም እና እነዚህ ቬክተር ናቸው። ሌላኛው ደግሞ ስኬለር ማለት ነው። ስኬለሮች ምን ናቸው? ማስ ታይም ቮሊዩም ስፒድ እናም ምን ናቸው ናቸው። ሶ ቬክተር ደግሞ ሪፕሬዘንት እናደርገው እንዴት ነው? ቬክተር በሁለት ሜተሮች ነው እንትምን ሪፕሬዘንት እናደርገው። አንደኛ አልጀብሪክ ሜተር ነው። አልጀብሪክ ሜተር ምንድነው ማለት ቬክተርስ አር ሪፕሬዘንት አልጀብሪካሊ ባይ ሌተር ኦር ሲምቦል ዊዝ አሮ ኦቨር ኢትስ ሄድ ማለት ሲምቦሏ አለች። ሲምቦሏ ከላይ ኦቨርሄድ ላይ እቺ አሮዋን ነገር ስናደርግ ቬክተር መሆኑን እናውቃለን። ሌላኛው ደግሞ ማግኒቱዱን ደግሞ እንዴት ነው የምናደርገው? ፖዚቲቭ ወስት ስኬለር ነው። አብሶሉት ቫልዩ አድርገን ማግኒቱድ እናደርጋለን። ከዛ እንዴት ነው ጂኦሜትሪካሊ ማለት የምንለው ነው። ዌን ዲሊንግ ዊዝ ቬክተርስ ኢት ኢዝ ኦፍን ዩዝፉል ቱ ድሮ ፊክቸር ኦር ላይን ዊዝ አን አሮ። ሄር ኢዝ ሃው ኢትስ ደን vectors are nothing but straight arrows drawn from one point to another kando odando draw mena ikerta draw mena aragacho nacho so zero vector minilo magnitude wise length is zero siyon wise point maratno kada length of vector mindinno magnitude no kaza the arrow head mindinno minegro demo direction maratno so a vector changes if its magnitude or direction or if both magnitude and direction change ማለት ቬክተሩ ሊየም ማለት ቼንጅ የሚሆነው መቼ ነው? ማግኒቱዱ ሲቀየር ወይ ዳይሬክሽኑ ሲቀየር ኦር ሁለቱ አንድ ላይ ሲቀየሩ ማለት ነው። ስለዚህ ማለት አሁን ቬክተሩ when we add subtract or equate physical quantities of the same units and the same character all the terms on the both sides of the equation must be either scalar or vector ማለት እኩል ስናደርጋቸው ተመሳሳይ መሆን አለባቸው ማለት ነው። a vector may be multiplied by pure number or by scalar ማለት ፕሮፖርቲው ነው። ይሄ ቬክተር በቁጥር ሊባዛ ይችላል ማለት ፒውር ስኬለር በነዛ ምንና ባዛ እንችላለን። ማልቲፕሊኬሽን ባይ ፒውር ነምበር ሜርሊ ቼንጅስ ዘ ማግኒቱድ ኦፍ ዘ ቬክተር ማለት ዳይሬክሽን አይቀይርም ማለት ግን ዳይሬክሽን የሚቀይረው ማለት ነው ኔጌቲቭ ሲሆን። ኢፍ ዘ ነምበር ኢዝ ኔጌቲቭ ዘ ዳይሬክሽን ኢዝ ሪቨርስድ ዳይሬክሽን ይቀየራል ማለት ነው። እና ሌላኛው ይቅርታ ወይን ቬክተር ኢዝ ማልቲፕላይድ ባይ ስኬለር ዘ ኒው ቬክተር ኦልሶ ቢካምስ ዲፍረንት ፊዚካል ኳንቲቲ ለምሳሌ when a velocity vector is multiplied by time a scalar we obtain displacement ማለት ነው። velocity ከtime ጋር ካባዛ ነው ሌላ vector ልናገኝ እንችላለን። so vector ደግሞ አሁን addition እንዴት ነው vector add እናደርጋለን? ለምሳሌ ሲንግል ቬክተር ዳት ኢዝ ኦብቴንድ ባይ አዲንግ ቱ ኦር ሞር ቬክተር ኢዝ ኮልድ ሪዛልታንት ቬክተር ነው የምንለው። ያንን ሪዛልታንት ቬክተር በሁለት ሜተድ ነው የምናገኘው፣ ግራፊካል ሜተድ ኦር ኦፍ ቬክተር አዲሽን ማለት ነው። ለምሳሌ ግራፊካል ቬክተር ካን ቢ አድድ ባይ ጆይኒንግ ዴር ሄድ ቱ ቴል ሄዱን ከቴሉ ጋር ያገናኘን መጨረሻ ላይ ያለችው ከኦሪጂን ተነስተን ወደ ፋይናል ሄዱ ስናደርግ እቺ ሪዛልታንት ቬክተር እሷን ነው የምናገኘው ማለት ነው። ከዛ ኤንድ ኢን ኦርደር in any order the resultant vector is a vector drawn from the tail of the first vector to the head of the last vector ማለት ነው።
ስለዚህ አሁን ለምሳሌ የሆነ ቬክተር ኤ ሄደ ከዛ ቢ ሄደ ሲ ሄደ ስለዚህ ሪዛልት የምንለው ከኤ እስከ ሲ ማለት ነው ከዚህኛው ከመጀመሪያው እስከ ሲ መጨረሻው ድረስ ያለው ቬክተር ነው ሌላኛው ምንድን ነው በፓራሌሎግራም ሎፍ አንደኛው ግራፊካል ነው ሁለተኛው ፓራሌሎግራም ሎፍ ቬክተር አዲሽን ነው ያ ማለት parallelogram law states that the resultant of two vectors a and b is diagonal of the parallelogram for which the two vectors a and b becomes adjacent side ማለት ነው a እና b adjacent sides ሲሆኑ የparallelogram diagonal ምንድነው የparallelogram diagonal ምንድነው resultant ነው ማለት ነው ያንን እንዴት ነው የምናገኘው በcosine ነው ማለት ነው ያ ማለት a የሚባል ቬክተር አለ b የሚባል ቬክተር አለ ቴታ አለ በሁለታቸው መካከለ ያለው ይሄ ከ90 አንግል በላይ ማለት ነው ከ90 አንግል በላይ ስለዚህ parallelogram law ላይ የምንጠቀማቸው ሁለት ሩሎች አሉ ያ ማለት cosine law ማለት ነው cosine law ምንድነው ይሄ የዚህ resultant square equals to a square ሲደመር a square minus two times magnitude of a times magnitude of b cos of a theta ማለት ነው እቺ አን ፎርሙላ ፕላስ ማይነስ ነው የሚሆነው ማይነስ ከሆነ ቴታው አክቲንግል አይደለም ያ ማለት ግሬተር ዘን 90 ዲግሪ ማለት ነው ከ180 እስከ 90 ባለው ነው እና ፕላስ የሚሆነው ደግሞ መች ነው እቺ ቴታ አክቲንግል ስትሆን ይሄ ፎርሙላ ፕላስ ነው የሚሆነው ማለት ነው ሳይን ነው ደግሞ ምንድነው ሳይን ኦፍ ቴታ ኦቨር ኦፖዚት ከኦፖዚት ማለት ነው ሳይን ኦፍ ቴታ ኦቨር አር sin of beta over b sin of alpha over b እነዚህ እኩል ናቸው ማለት ነው ሬሽዮአቸው እኩል ነው ስለዚህ ይሄ sin ነው የምንለውና ከዛ ሌላኛው ምንድነው ደግሞ components of vector components of vectorዎች እንዴት ነው የምናገኘው resultant resolve አድርገን ማለት ነው የሆነ vector a የሚባል vector አለ ያንን ወደ ay እና ወደ ax ማለት ይሄ አሁን directionው ወደ upward ከሆነ ወደ ay እና ወደ ax እንዴት ነው decompose የምናደርገው ያ ማለት ax ማለት አሁን sin cos theta ምንድነው cos theta adjacent to hypotenuse አይደል so adjacent to ax ናት ስለዚህ ax equals to a cos theta ማለት ነው b ay ምንድነው a sin theta ስለዚህ እንደዚህ የሁለቱ decompose የተደረጉ ቬክተሮች ናቸው vectors in the x component vector in the y component ማለት ነው ከዛ the components ax and ay can be added to give back vector a as resultant ማለት a እና b ቬክተር ax እና ay ተደምረው ወደ ኋላ እንደገና ሪዛልታንት ቬክተሩን a ይሰጣሉ ማለት ነው ያ ማለት ያንን የምናገኘው ለምሳሌ እንደዚህ አንግላቸው ሁለታቸው መካከለ ያለ አንግል ማለት ወይ ዲግሪ መጀሩ 90 ዲግሪ ከሆነ ፓራሌል ፓይታጎረስ ቴሬም ነው የምንጠቀመው ካልሆነ ግን ኮሳይን ሩል ተጠቅመን እናገኛለን ማለት ነው ወይ ቬክተር ኢዝ ማለት 3d ከሆነ 3d ዳይሜንሽናል ከሆነ እንደዚህ ማለት ማግኒቱድ ምን ነው ይሄ ነው ስለዚህ 3d ካለ ግን ይሄ ነው 2d ሲሆን ይሄ ነው ሌላኛው ደግሞ ዳይሬክሽን ኮሳይን ዳይሬክሽን ኮሳይን የምንላቸው አሁን ይሄ ቬክተር አለ ኢን 3D ላይ ቴታ ዋይ ማለት ከዋይ አክሲስ ይሄ አንግል ይሄ ቬክተር ያለው አንግል ነው ቴታ ዘድ ማለት ከዘድ አክሲስ ይሄ ቬክተር ያለው አንግል ነው ቴታ አር ቴታ ኤክስ ማለት ደግሞ ከኤክስ አክሲስ ይሄ ቬክተር ያለው አንግል ማለት ነው ስለዚህ ዳይሬክሽን ኮሳይን የምንለው ኮስ ኦፍ ኤ ቴታ ማለት ነው ኮስ ኦፍ ቴታ ዋይ ኢኳልስ ቱ ኤ ዋይ ኦቨር ማግኒቱድ ኦፍ ኤ ኮስ ኦፍ ቴታ ኤክስ ማለት ኤ ኤክስ ኦቨር ማግኒቱድ ኤ ስለዚህ እነዚህ ዳይሬክሽን ኮሳይን የምንላቸው ማለት ነው ይሄው ዳይሬክሽን ኮሳይን የምንለው ኮስ ኦፍ ቴታ ኤክስ ኢኳልስ ኤክስ ኦቨር ኤ ኤ ዋይ ኦቨር ቴታ ዋይ ሲሆን ኤ ዋይ እነዚህ ዳይሬክሽን ኮሳይን ነው የሚባሉት እና ዳይሬክሽን ኮሳይኖች ተደምሮ አንድ ነው የሚመጡት ያ ማለት ይሄ እነዚህ ደምረን አንድ ነው የምናመጣቸው ማለት ነው ሌላኛው ደግሞ ምንድነው ዩኒት ቬክተር ምንድነው ዩኒት ቬክተር ይሄ ሌላኛው ፓርት ነው ስለዚህ ዩኒት ቬክተር ማለት ዩኒት ቬክተር ኢዝ ቬክተር ዛት ሃዝ ማግኒቱድ ኦፍ 1 ማግኒቱድ አንድ የሆነ እና and it is dimensionless and its sole purpose is to point a given vector in a specified direction የሆነ vector አለ በዛ vector direction ያንን represent ለማድረግ ነው የምንጠቀመው there is a special set of 3 unit vectors that are exceptionally useful for problems involving vectors ለምሳሌ cartesian coordinate ለምንጠቀማቸው ijk የምንላቸው vectors አሉ ስለዚህ እነዛ ቬክተር ማለት እንደዛን ተጠቅመን ያው ዩኒት ቬክተር መሆን ማግኒቱዳቸው አንድ ማለት ነው ስለዚህ ቬክተር አዲሽን ኢን ዩኒት ቬክተር ኖቴሽን ማለት አዲንግ ቬክተር ዛት አር ኤክስፕሬስድ ኢን ዩኒት ቬክተር ኢዝ ኢዚ ማለት በዩኒት ቬክተር ከተገለጸ መደመር ማካፈል በጣም ቀላል ሲምፕል ነው የሚሆነው ማለት ነው የሆነ ቬክተር ኤ ኮምፖነንት ዋይዝ አድርገን ኤ የሚባለውን
እርግጠኛ መሆን ያለብን ይሄ ቬክተር ዩኒት ቬክተር ነው ለመባል ያ ቬክተር ምን መሆን አለበት? ማግኒቱዱ አንድ ማግኒቱዱ ስንሰራ አንድ መምጣት አለበት ማለት ነው። ያ ማግኒቱዱ አንድ ከመጣ ሶ ቬክተሩ ዩኒት ቬክተር ነው ማለት ነው። ሶ እሱ እንደዚህ እናገኛለን። ቬክተር ኦቨር ዘ ማግኒቱዱ ዘ ቬክተር፣ ማግኒቱዱ ዘ ቬክተር ደግሞ አር ነው። አር ማለት እንደዚህ ማለት ነው፣ ስሪ ዳይሜንሽናል ሲሆን። ያ ስለዚህ ኤክስ ኦቨር አር እናገኛለን። ሶ ይህን ይመስላል። ይሄ ስለ ሙሉ ስለ ቬክተር ያለው ይሄ ነው እና ሌላኛው ደግሞ ስለ ሳመሪው ምናምን ቀጣይ ሳመሪው እና ሪቪው ኮችን ቀጣይ ላይ እናየዋለን። ስለያችሁ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ሰብስክራይብ አድርጉልኝ። ኢትዮጵያን ኢንጂነሪንግ አካዳሚ የሚል የቴሌግራም ቻናል አለ፣ እሱን ፎሎ አድርጉና እሱ ላይ እነዚህ ማቴሪያሎች ሞጁሎች ምናምን ስላሉ እነዛን አክሰስ ማድረግ ትችላላችሁ። ጥያቄም ካለ አድቫይስ ነገር ማለት ምክንያት እንዴት ምክር ነገር ለማግኘት ከፈለጋችሁ እዛ ላይ መጠየቅ ትችላላችሁ። እሮብ ከማታ ከሶስት ሰዓት እስከ አምስት ሰዓት ኦንላይን ላይ ስለሚገኝ እዛ ላይ መጠየቅ ትችላላችሁ። ቻት ማድረግ የምትፈልጉት ነገር ኦንላይን እዛ መጠየቅ፣ ሌላ ቀንም እዛ ቴሌግራም ቻናል ላይ ዲስከሽን ግሩፕ አለ። እዛ ግሩፕ ላይ ሀሳባችሁን የምትለቁና ጠይቁን መልስ መስጠት እንችላለን። ሌላ ዩኒቨርሲቲ ላሉ ተማሪዎች እንዲደርስም ግሩፓችሁ ላይ ሼር አድርጎ የክላስ ግሩፕ ላይ እና ሊንኩን ይህን ያስቀምጡና ከዛ ከዚህ በፊት የተሰሩ ቪዲዮዎች ደግሞ እዛ ዲስክሪፕሽን ላይ አለ። እሱን ፎሎ አድርጉና ከዛ እሱ ላይ ያለውን ማየት ትችላላችሁ ማለት ነው። ስላያችሁ ስላዳመጣችሁ አመሰግናለሁ።